ነገር እንኳን ተወለድክ መቼም ዛሬ ቀኑ ያለኔ ደባሪ ሆኖባል በምን አወቅሽ ደባሪ ባይሆን ብኖር እስካሁን አተኛም ነበር ትንሽ ጊዜ ነው እሺ ትንሽ ጊዜ ነው ዛሬ ማትመጭም እንዴ አው ማሪ ስራዬን አልጨረስኩም ነገ ነው የምመጣው እሺ ይቅርታ እሺ እኔ ማር ካቅሜ በላይ ችግር ስለገጠመኝ ነው እሺ ችግር የለውም በቃ ነገ ስመጣ በሰፊው እናከብራለን እሺ እሺ ራስን ጠብቅ እሺ እሺ ምግብን በሰዓቱ ብላ እሺ ደግሞ ያገኘህበት እንዳበላ ጥሩ ቦታ ሄደ ብላ ዘንድሮ እንደሆነ ሰው ተጨካክኗል ትርፉን ብቻ በማሰብ ለሰው መጨነቅ ትቷል ስለዚህ አንተ መጠንቀቅ አለብህ እሺ እሺ ቻው እቺ ልጅ ቆይ አሁን እናቴ ናት ፍቅረኛዬ ናት ጎሳዬ ተስፋዬ ለካ ወዶ አይደለም ሁለት እናት አለን ብሎ የዘፈነ ቺርስ ዛሬ ምንም አይነት ጭንቀት አልፈልግም ዝም ብሎ ብቻ ፈታ ማለት ምክንያቱም ዛሬ የንጉሱ ልደት ነው ኦ በጣም ደስ ይላል ስንት አመት ሆነ ምን ያረግልሽ ለቤራ የቡርኑት መለሚኝ ነው ይህ ዝባዝንኬ ወሬሽን ትተሽ የማይናገረውን ጠጭ ጠጭ ቺርስ ዛሬ የልደቴን ቀን በማስመልከት ለማንም ሴት አድርጌ የማላውቀውን ነገር ነው ማረግልሽ ምንድን ነው እሱ ራሴን አሳልፌ ልሰጥሽ ምን ያስቅሻል እናንተ ሴቶች እንደዚህ አይደል እንዴ የምትሉት እኛ እኮ እንደዛ የምንለው የምር ራሳችንን አሳልፈን ስለምንሰጣችሁ ነዋ ትሽ ደስታውና ስሜቱ እኮ የአንድ ወገን ብቻ እኮ ነው የምታስመስሉት ምን ብለሽ የምታወሪው ማታውቂው ነገር እንዴ ዛሬ ደግሞ በሬን ሳልዘጋው ነው እንዴ ሄድኩት ሌባ ገብቶ ግን እንዳይሆን ምን አባቱ ቆርጦት ነው እኔ አቤል ቤት ውስጥ ደግሞ ሌባ የሚገባው እንዴ ርብቂ መቼ መጣሽ ምንድን ነው ማናት ማናት አንቺ ማነሽ ይኸውልሽ ርብቂ እኔ እቺ ልጅ አላቃትም ስመጣ ተከትላኝ ነው የመጣችሁ የተለወጥክ መስሎኝ ነበር አንተ ግን መቼም የማትለወጥ ባለጌና መጥፎ ሰው ነህ ቆይ ሲጀምር አንቺ ራስሽ አይደለሽ እንዴ ዛሬ አልመጣም ያልሽ እና እኔም አልመጣ ከሆነ መልከስከስ ትችላለህ ማለት ነው እንደዛ እኮ አይደለም ርብቂ ርብቂ አንቺ ምንድነው ተገትረሽ ቆመሽ የምታይኝ ሂጃ ሂጂ ሂጂ በቃ ሂጂ ምን አይነት አጣ ነው ባካችሁ እርሺ አልርሺ ደግሞ አንቺ ብትመጪ ብትሄጂ እኔ አልሆንሽም በምንም አይነት ታምር አንቺ የምትፈልጊው አይነት ወንድ መሆን አልችልም ለምን አሁን ላይ ካንዲት ሴት ጋር ህይወቴን መምራት አልፈልግም እባክሽ በቃ ተይኝ አልችልም በጣም ነው የማፈቅረ አንተ አታፈቅረኝም ርብቃ ንገረኝ አታፈቅረኝም ይሄ እኮ የማፍቀርና ያለማፍቀር ጉዳይ አይደለም የመፈለግና ያለመፈለግ ጉዳይ ነው የምታፈቅረኝ ከሆነ አንተ መቀየር አይከብደኝም
እናት እናት ቀኑ ተዛብቶብሽ ነው ወይስ ሲጀመር ቀኑን ማታውቂው? የምኑ? ሱሪሽ ላይ ቆደም አለ። ቆይ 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 ተረጋጊ። ምን ነው? አይ ምንም አመሰግናለሁ። ችግር የለው። እንዴ? እና ወዴት ነሽ? ጃኬቴን የሚመልስ ሀሳብ የለሽም እንዴ? ማለቴ የባውን ስልክሽን ስጪኝና ነገ ደውዬ ይቀበልሻል። 09 01 ነገርኩሽ እኮ ስራ ላይ ስለነበርኩ ነው ያነሳሁት አልኩሽ። እሺ ለምን ትናደዳለህ? አንቺ ነሻ ማውን ነገር እየተናገርሽ ምታናድጂኝ። እሺ ይቅርታ። እኔ ይቅርታ እንድትይኝ አይደለም። ግን ደህና ነህ? አዎ ደህና ነኝ። እሺ ምን ሆነ ነው የጠፋኸው? ኧረ እኔ አልጠፋሁም። እና ለምንድን ነው ያልደወልክልኝ? ለምን ደግሞ ደውልልሽ? ይቅርታ ለመጠየቅ ነዋ። ምን አለ አንዳንዴ እንኳን ይቅርታ መጠየቅ ብትለምድ። ይቅርታ መጠየቅ እኮ ሽንፈት አይደለም። እኔ ልሰብኪ ነው የደወልሽው? ምን? ይኸውልሽ አሁን ስራ ላይ ነኝ። በእናትሽ አታዝጊኝ። በቃ በኋላ እደውልልሻለሁ። ቆይ ቆይ፣ እሺ አንዴ እንዳዘጋው። እሺ ምንድን ነው? ታርቀናል አይደል? በቃ ለዚህ ነው? ንገረኝ። እሺ ታርቀናል። አፈቅርሃለሁ። ሄሎ፣ እንዴት አመሸሽ የኔ ቆንጆ? ማን ልበል? መጀመሪያ ለጠየቁሽ ጥያቄ መልስ መመለስ አይሻልም? እሺ ደና፣ ማን ልበል? ማንነቴን ከመጠየቅ ደህንነቴን መጠየቅ ይቀርማል እኮ። ማለት አንተስ እንዴት አመሻቲንም እንዴ? ይቅርታ የኔ ወንድም፣ ማንነትን የምትናገር ከሆነ ተናገር፣ ካለበዛ ስልኩን ልዘጋው ነው። ኧረ ተረጋጊ። አቤል እኮ ነኝ። አቤል? አዎ አቤል። እንደውም ቅድም ጃኬቴን ሰጥቼ የረዳሁሽ ልጅ። እሺ ምን ፈለክ? እንዴት ምን ፈለክ? ጃኬቴን ነው ልሸመጥጭን ብቻ እንዳይሆን። ድሮም እኮ አበሻ የሚረዳውን ሰው ነው የሚሰርቀው። ሰብአዊነት ተሰምቶኝ ስለረዳሁሽ ልሸመጥጭ ነው? በረዳሁሽ? አዎ በረዳሁሽ። ቀልደህብኝ ስታበቃ ረዳሁሽ ስትል ትንሽ እንኳን አታፍርም? የምን ቀልድ? ቆይ ጃኬቱን የሰጠኝ ሱሪሽ ላይ ደም አለ ብለህ አልነበረም እንዴ? አዎ ብዬ ነበር። ምን ነው አልነበረውም እንዴ? ቀልደኛ ነህ። አሁን ስልኩን ልዘጋው ነው። ቆይ ቆይ ቆይ፣ ስልኩንማ እንዳዘጊው። ምን ፈለግ? ጃኬቴን እንድትመልሽልኝ እፈልጋለሁ። ቆይ እንጂ ምን ቀረክ? አንደኛ አላመሰገንሽኝም፣ ሁለተኛ ደግሞ ልብሱ የኔ መሆኑን ላረጋግጥ። እሺ ቶሎ አረጋግጥና ንገረኝ። ተቀመጭ። አልቀመጥም፣ ቸኩላለሁ። የለም ሄድ ነው እንደዚህ ተጣደፍሽ። ይኸውልሽ እኔ ሰው እንደዚህ እንደ ጅብራ ፊት ለፊቴ ሲቆም አልወድም። ተቀመጭ ተቀመጭ። ጠጪ እንጂ ምን አልወደድሽው? አይ እኔ በቃኝ፣ ልሂድ በቃ። ምን ነው ወተት ጥደሽ ነው እንደመጣሽው? ደግሞ ይሄ ምን ማለት ነው? ተጣደፍሻ እንዴ? ሳታጥቢ ነው እንደመጣሽው? ደም አልነካውማ። የምን ደም ነው? የምን ደም? አንቺ የምርሽ ነው እንዴ? እኔ እኮ ደም አይቼ እኮ ነው ያለበስኩሽ። አይ
بقى ارجيتشالو معناته نو در سلامو كويس طبقي قوي غن انت لمن دي نو اندز اينت سيت يونشو معناتي بيوت شوست يوداش وندالا ይሁልሽኒ ቆንጆ ሁሉም ወንድ እኮ አንድ አይነት አይደለም ለምሳሌ እስኪ እንት መልከች ያኔ ወንድ አቤል አቤል ነው ስሜትላንትና እኮ ነገርሽ ነበር ማንንም ልትሆን ትችላለህ ከዚህ በኋላ ግን እንዳትከተለኝ እሺ እሺ እንዳልከተልሽ የሚያደርግ አንድ በቂ ምክንያት ነገርኝ ለምን ሲባል ቢያንስ እኮ ተዋውቀናል ተደዋውለናል ተቀጣጥረናል ግፋ ሲል ደግሞ ሻይቡና ብለናል ስለዚህ በመክንያት ወደ ህይወት ውስጥ እንደገባሽ ሁሉ ስትወጪም ደግሞ ምክንያት ያስፈልገኛል በዛ ላይ ደግሞ በጣም ቆንጆ ነሽ من نو دبرش اندي لنغارو كندي انا يسو غارو نش بقراش يدبرش هايچلو اندي من انديت allo قنجو نين بزا لاي دغمو جوا تاواقي نين من نواشو اندي هاي اندزا سايون من نو بردوش نو تنش يا انغدي لبسكوتنا اولقي اندال ستش علباباسين اندمتايو نو ارا شكر يلم لنغارو كو جاكيتو كو الله አይ አስፈልግም እንዴ ምን ማለት ነው አስፈልግም ማለት በረደኛል ሻር አይደል እንዴ አው ግን አረ ግን ምን አሚባል ነገር የለም አጥበሽ ትመልሻለሽ በዛው እንደዚህ ሺስቲ ነው የሚያምርብሽ አንዴም ገና መምጣታችን አይደል እንዴ ምን ነው ደበረሽ አይ ቶሎ ምሄድ ስላለብኝ ነው። እሺ እንሂድ። ግን ድጋሚ እንገናኛለን አይደል? ጃኬት ግን ለመመለስ። هلا انديت امشيش تانا انديت امشيك منو ما مسا دبلكو اندي ارا شكر يلو ما انتياوم نبر طياقي انكون اندسوال نبر انا من نبر تايو شكر يلو من يارقش نبر مصافي يا نببكو او انبابي نش من مالي اني مكو انبابي نف اي ከድሮም ጀምሮ ምታነብሰት ነበር ማግባት ምፈልገው እንዴ ለምን ያው እኔ ማንበብ ስለማሩ ድሶ ያነበበችው እንድትነግረኝ ብዬ ነው የምርከነ አው ፈጣሪም ይኸው የልቤን መሻት አይቶ
የምታነብ ሚስት ሰጠኝ። እ? ማለቴ ሊሰጠኝ ነው። ማለት? ኧረ ተይው በቃ እንዴ እየቀለድኩ ነው። አረጋጊው። እሺ በቃ ቻው ደህና ደር። እንተኛ ነው። እሺ ደህና ደሪ። እንዴት አመሸሽ? ለምንድን ነው ስልኬን የማታነሳው? ለምን እንደደወልሽ ስለገባኝ። ቤት መምጣትሽ ለመንገር አይደል? ስለዚህ ስልኩን ማንሳት ምንም ጥቅም የለውም። እና ቆይ ምን ችግር አለው አንስተ እየመጣው ነው ብትለኝ? እንደዛማ አይሆንም። ለምን? ትንሽ እንደዚህ ስትጫነቂ ማየት ስለፈለኩ ነው። ደግሞ ምን ነው እንደዚህ ቆጣቆጣለሽ? አልናፍኩሽም እንዴ? መልሽም ነው ሞዛዛ። ነይ ቀኑ ተዛብቶብሽ ነው ወይንስ ሲጀመር ቀኑን ማታውቂው? የምኑ? ሱሪሽ ላይ እኮ ደም አለ። ቆይ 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 ተረጋጊ። ሰባዊነት ተሰምቶኝ ስለረዳውሽ ልሸመጥጪ ነው? በረዳውሽ? አዎ በረዳውሽ። ቀልደህብኝ ስታበቃ ረዳውሽ ስትል ትንሽ እንኳን አታፍርም? የምን ቀልድ? ቆይ ጃኬቱን የሰጠኝ ሱሪሽ ላይ ደም አለ ብለህ አልነበረም እንዴ? አዎ ብዬ ነበር። ምን ነው አልነበረውም እንዴ? ቀልደኛ ነህ። አሁን ስልኩን ልዘጋው ነው። ቆይ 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 እንዴ ስልኩንማ እንዳዘጊው። ምን ፈለግ? ጃኬቴን እንድትመልሽልኝ እፈልጋለሁ። አንደኛ አላመሰገንሽኝም፣ ሁለተኛ ደግሞ ልብሱ የኔ መሆኑን ላረጋግጥ። እሺ ቶሎ አረጋግጥና ንገረኝ። ተቀመጭ። አልቀመጥም፣ ቸኩላለሁ። የለም የት ነው እንደዚህ የተጣደፍሽ? ይኸውልሽ እኔ ሰው እንደዚህ እንደ ጅብራ ፊት ለፊቴ ሲቆም አልወድም። ተቀመጭ ተቀመጪ። ይኸውልሽ የኔ ቆንጆ፣ ሁሉም ወንድ እኮ አንድ አይነት አይደለም። ለምሳሌ እስኪ እኔን ተመልከች። የኔ ወንድም አቤል አቤል ነው ስሜ። ትናንትና እኮ ነግሬሽ ነበረ። ማንም ልትሆን ትችላለህ። ከዚህ በኋላ ግን እንዳትከተለኝ። እሺ? እሺ እንዳልከተልሽ የሚያደርግ አንድ በቂ ምክንያት ንገሪኝ። ለምን ሲባል? ቢያንስ እኮ ተዋውቀናል፣ ተደዋውለናል፣ ተቀጣጥረናል፣ ግፋ ሲል ደግሞ ሻይ ቡና ብለናል። ስለዚህ? ስለዚህ በምክንያት ወደ ህይወቴ ውስጥ እንደገባሽ ሁሉ ስትወጪም ደግሞ ምክንያት ያስፈልገኛል። ሄሎ፣ አንቺ ልጅ ግን እንቅልፍ የለሽም እንዴ? ምን ነው ቀሰቀስኩ እንዴ? እና በሌሊት ደውለሽ ላትቀሰቅሽ ነው እንዴ? 3 ሰዓት ሆኗል እኮ። እሱ እናንተ ሰፈር ነው፣ እኛ ሰፈር እኮ ገና ለሊት ነው። እሺው ምን ልርዳሽ? መቼም ሰላም ልትይኝ አይደለም የደወልሽው? አዎ፣ እንደ ድንገት ባለፈው የተገናኘንበት ቦታ መጣሁኝና። ናፈኩሽ? አረ እንደዛ አይደለም። ኦ ያሳለፍናቸው ጊዜያቶች ትዝ ብለውሽ ነው? አይ እንደዛ ሳይሆን የመጣሁበት ጉዳይ ሌላ ቀን ስለተዘዋወረ። እንገናኝ ልትይኝ ነው? አረ ይመቸናል። የት ልምጣ? እሺ በ30 ደቂቃ ውስጥ እመጣለሁ።
ማናት? ማን? ይሄን ነው እንዴ? የሥራ ባልደረባይ ናት። አረ ኦ ባስቸኳይ ቢሮ መተመፈረም ያለብህ ነገር አለ ብላይ ነው። አይ ጥሩ ነው። ለምንድን ነው የደወልሽው? ለምን ደደወልኩኝ ነገርኩ አይደል እንዴ? ስማ ነግርሽኛል። እኔ ግን አላመንኩሽም። ለምን? ምክንያቱም ናፍቄሽ እንደደወልሽ ስለማውቅ። የማይመስል ነገር አታውሪ። ተሳሳትኩ? አዎ ተሳስተሃል። ታዲያ ነው ኮን የተሳሳትኩት? ለምን ደም ሸሽው? በተናገርሽው ነገር እርግጠኛ ከሆንሽ በኮንፊደንስ አይኔን እያየሽ ፊት ለፊት ተናገሪ። እሺ ምን እንድልክ ነው የምትፈልገው? ምንም እንድትይኝ አልፈልግም። ምክንያቱም አይንሽ ሁሉንም ነገር ይናገራል። ምንድነው? ማናት? ማናት? አንቺ ማነሽ? እኔ እቺ ልጅ አላቃትም። ስመጣ ተከትላኝ ነው የመጣች። የተለወጥክ መስሎኝ ነበር። አንተ ግን መቼም የማትለወጥ ባለጌና መጥፎ ሰው ነህ። ቆይ ሲጀምር አንቺ ራስሽ አይደለሽ እንዴ ዛሬ አልመጣም ያልሽ? እና እኔ ማልመጣ ከሆነ መልከስከስ ትችላለህ ማለት ነው? እንደዛ እኮ አይደለም ርብቂ። እሺ ምን ሆነ ነው የጠፋኸው? አረ ምን አልጠፋው። እና ለምንድን ነው ያልደወልክልኝ? ለምን ደሞ ደውልልሽ? ይቅርታ ለመጠየቅ ነው። ምን አለ አንዳንዴ እንኳን ይቅርታ መጠየቅ ብትለምድ። ይቅርታ መጠየቅ እኮ ሽንፈት አይደለም። እኔ ልሰብኪ ነው የደወልሽ? ምን
ይኸውልሽ አሁን ስራ ላይ ነኝ፣ በእናትሽ አታዝጊኝ። በቃ በኋላ እደውልልሻለሁ። ማናት? ማን? ይህን ነው እንዴ? የስራ ባልደረባዬ ናት። አረ አዎ፣ በአስቸኳይ ቢሮ መጥተህ መፈረም ያለብህ ነገር አለ ብላኝ ነው። አይ ጥሩ ነው። በሰላም ነው የጠፋሽው? ፈላጊ አጥቼ እንጂ እኔም አለሁ። እንደዚህማ አትበይ። እንዳንቺ ፈላጊ ያለው ሰው አለ እንዴ? በቃ እኔ ካልደወልኩልህ አትፈልገኝም ማለት ነው? ደግሞ ይሄ ምን ማለት ነው? ምን አድርጌ ነው ግን ይሄን ያህል ክፉ የሆንክብኝ? ማለት ቆይ፣ አላሳዝንህም? አፈቀድኩ እንጂ ሌላ ምን አደረግኩ? ርብቃ፣ ዛሬ ሰላም አይደለሽም እንዴ? አንተን ካወቅኩበት ጊዜ አንስቶ መቼም ደህና ሆኜ አላውቅም። አልገባኝም። አዎ አይገባም። በአንተ ምክንያት ምን ያህል እየተሰቃየው እንደሆነ መቼም አይገባም። የምታደርጋቸውን ነገሮች ሁሉ እያየው እንዳላየው የማልፈው ስለማፈቅር ነው። አንተ ግን ይሄ አይገባህም። ይኸውልሽ ርብቃ፣ ተወኝ በእናት። ዛሬም በማይሆን ቃል ልትሸነግለኝ ነው? አይደለም። እና በቃ እንለያይ። በእኔ ምክንያት እየተሰቃየሽ እንደሆነ ይገባኛል። አንቺም ብትሆኚ እልህ ስለያዘሽ ነው እንጂ በእኔ ተስፋ እንደቆረጥሽ አውቃለሁ። ስለዚህ ይህንን ነገር እዚህ ጋር እናቁመው፣ ያለበለዚያ ለሁለታችንም በጣም አስቸጋሪ ነው የሚሆነው። ጥሩ ሰው ስለሆንሽ ጥሩ ነገር እንዲገጥምሽ ምኞቴ ነው። አላ መሃል እንዴ? እና ታዲያ ምን ሆነክ ነው? በቃ ምንም ነገር አትጠይቅ። ከዚህ ሐሳብና ጭንቀት ውስጥ መውጣት ፈልጋለሁ። ለችግር መፍትሄ ሳታገኝ እንዴት ነው ከችግሩ መውጣት የምትችለው? በመርሳት። እንዴት? ጠጪ እንጂ። አይ ይቅርብኝ። ለምን? እኔ ከዚህ በፊት መጠጥ ጠጥቼ አላውቅም። እንደዛ ከሆነማ ጥሩ ነው። ለመጀመሪያ ጊዜ ከኔ ጋር ትጠጫለሽ? አይ አልፈልግም። ምን ነው አስክሮ የሆነ ነገር ያደርገኛል ብለሽ ፈራሽ እንዴ? አረ እንደዛ አይደለም። እና እንዴት ነው? እንዲሁ ዝም ብዬ መጠጣት ስላልፈለግኩ ነው። ግድ የለሽም፣ አንድ ምንም አይልሽም። ያዥ ጠጭ። ቆይ አንተ ግን እኔ ምንድን ነው ያስነካህኝ? ለምንድን ነው ምንም ሳላስበው ያፈቀርኩህ? ቆይ አንተ ከሌሎች ወንዶች በምንድን ነው የምትለየው? መልስልኝ። እኔ ምን አውቃለሁ? ካወቅሽ አንቺ ንገሪኝ። ቀሽ፣ ይሄን እንኳን አታውቅም? የማትረባ እስኪ ንገሪኝ አንቺ፣ ምኔ ነው የበለጠ ያፈቀርሽ? ልብህን። ልብህን? አዎ ልብህን። ልብህ በጣም ንጹህ እንደሆነ ነው የሚሰማኝ። በቃ ምንም ቢፈጠር እንደማትተውኝና እንደማትርቀኝ ነው የሚሰማኝ። ለዛም እኮ ነው በቃ ምንም ሳላስብ አይኔን ጨፍኜ ያፈቀርኩህ። እኔም እኮ በጣም ነው የማፈቅርሽ። ኧረ እባክህ ምንም አላረግሽም ብለህ አጠጥተህ የሆነ ነገር ልታረገኝ ነው? ይህቺ እብድ የሆነች ልጅ።
ደህና አደርክ? እንዴት አደርሽ? እድሜ ላንተ ደህና አደርያለሁ። ማለት በጣም ነው ሽማ መሰከነው? ለምን? ስላከበርከኝ። አልከባኝም። ማታ የፈለከው ማድረግ እየቻልክ ምንም ስላላደረክ። ኦ ምንም ስላላደረኩ ነው እንደዚህ በጣት ቁጭ ብለሽ የተጠበቅሽ? አንተ በጣም ጥሩ ሰው ስለሆንክ ያደረከው ነገር ቀላል መስሎ ይታይ ይችላል። ለኔ ግን በጣም ትልቅ ነገር ነው እና በጣም ደስ ብሎኛል። ምንም አለማድረግ ይሄን ያልካስተሰተሽ አግብቼሽም ጫፍሽን አነካሽ። እኔ እኮ ማሮ ስለምነት እንጂ ስለመነካካት ወይም ስለላመነካካት አይደለም። እኔ ማታ አንተና ምን አድርግ ያልከኝን በሙሉ አደረኩ። አንተም ደግሞ ቃልህን አክብረት አመንክልኝ። ታዲያ ከዚህ በላይ ደስ የሚል ነገር አለ? አንቺ ማንን እንጂ ዘመንሽን ሁሉ ደስተኛ አድርግሻለሁ። እሺ እመኝን ካልከኝ ሁሉ ማምናሃለሁ። አባቴን አላውቀው እናቴ ማርገዟን ስትነግረው ነው ጥሏት የጠፋው። የኔ ልጅነት ጊዜ በጣም አስቸጋሪ ነበር። ምክንያቱም ሁሉም ጓደኞቼ አባት ነበራቸው። በእርግጥ እናቴ ምንም ነገር ሳይጎልብኝ ያሳደገችኝ፣ ግን የአባትነትን ቦታ መሙላት አልችልም ነበር። ከልጅነቴ ጀምሮ የማላውቀውን አባቴን ስናፍቅና ሳስታውስ ነው የኖርኩት። ግን ቆይ አባት እንዴት የገዛ የወለደው ልጁ ላይ እንደዚህ ይጨክናል? አይከብድም? ተስፋ የሚባል በጣም ማፈቅረው ፍቅረኛ ነበረኝ። በወቅቱ እንደምንጋባ በጣም እርግጠኛ ነበርኩኝ። በጣም ብዙ እቅዶች ነበሩ። ስለማግባት እንኳን ሳስብ ከሱ ውጪ አይምሮ ላይ የሚመጣው እንዳልነበር። ብቻ በጣም ነበር ማፈቅረው። በዛ ላይ ደግሞ በጣም ነበር ማምነው። ግን ምን ያደርጋል ተለያየን። በምን ምክንያት? እኔም አላቅም። ድንገት ነው የጠፋብኝ። ድንገት ነው የጠፋብኝ? በቃ ድንገት እዚህ ነኝ እዛ ነኝ ሳይለኝ ስልኩን አጠፋፍቶ ጠፋብኝ። ግን የሆነ ነገር ሆኖ ቢሆንስ? እኔም እንደዛ ይሆናል ብዬ ሳፈላልገው ነበር፣ ግን እንደዛ አልነበር። እና ታዲያ ምን ሆኖ ነው? አግብቶ። ምን? ከተለያየን ከዓመታት በኋላ ሳገኘው እንዳገባ ነገረኝ። እና ታዲያ ምክንያቱን አልጠየቅሽው? ምን ያደርግልኛል? ደግሞ የትኛውስ ምክንያት ስብራቴ ሊጠገንልኝ ይችላል? አይዞሽ፣ ከዚህ በኋላ ነው ያለውልሽ። እሺ እና ታዲያ ካንተ ሌላ ምሳሌ ኬክ ይገኛል? እንዴ ለካ ሰዓቱ እንደዚህ ሄዷል። እና ምን ልትሆን ነው? ወደ ቤት ልሄድ ነው። ኧረ እባክህ አይቻልም። ለምን አይቻልም አልኩኝ? አይቻልም። አንቺ ልጅ እንደ ትላንትናው ምንም ነገር አያረገኝም ዝም ብሎ ነው የሚተኛው ብለሽ ካሰብሽ ተሳስተሻል። ምንም ግድ አይሰጠኝም። ምን ሰምተሃል? ደህና ደሪ። እሺ ደህና ደሪ።
ይቅርታ ትራስ ረሳ። ምን ረሳክ ደግሞ? አይ ደህና ደሪ ስለላኩሽ ደህና ደሪ ልበልሽ ብዬ ነው። እሺ ደህና ደሪ። ደህና ደሪ። በቃ ምክንያትን ጨርስክ? በሩ ልዝጋ? አያትስኪ ምናልባት ከፈለኩሽ ወይም ደሞ ከፈለክሽኝ በሩ ክፍት ቢሆን ጥሩ ነው ብዬ ነው። ከዚህ በኋላ ለምን ምክንያት ስፈልገኝ ይችላል? ችግር ውስጥ ነኝ ስላልሽኝ ነው ተጣድፌ የመጣሁት። ንገሪኝና ልሂድ። ወዴት ነው የምትሄደው? እሱ አንቺን አይመለከትሽም። ከዚህ በኋላ ያንተም ጉዳይ የኔ ጉዳይ ነው። ለምን? ምክንያቱም አዲስ ነገር ተፈጥሯል። ምንድን ነው እሱ? ምን ልበል? አስወርጃት በለኝ እንጂ ፈልከው ማለት ትችላለህ። እንዴት እንደዛ አላለሁ? አይ ምን አልባት እንደዛ አስበህ ሆነ ብዬ ነው። በጭራሽ እኔ እንደዛ አላሰብኩ። እሺ ምንድን ነው ያሰብከው? መቼም ልጅ ያለ አባት እንዲያድግ አትፈልግም አይደል? ይቅርታ አውቃለሁ፣ ባንተ የደረሰው በልጅ እንዲደርስ አትፈልግም። አንተ ያሳለፍከውን ህይወት እሱ እንዲያሳልፍ አትፈልግም። ግን ደግሞ ታውቃለህ፣ እኔ እናትነት ፍቅር ልሰጠው እንጂ አባቱን ቦታ ልሸፍንለት አልችልም። ስለዚህ
ሄሎ የት ደረስክ? እየመጣው ነው። ያለበት ቦታ ስም የለውም? እየመጣው ነው። 10 ደቂቃው መኪና ቁም ይኮ እየመጣው ነው። ቂያስ ውስጥ ነኝ ያለሁት። እሺ ቶሎ ና። እሺ መጣው። ሄሎ የቱ ጋር ነህ? እዚህ መታጠፊያው ጋር። እሺ መጣው። እንዴት አመሸሽ? ለምን መጣ? በዛው ታድርም ነበር ማለት? ቆይ አንተ ሰውዬ ምንድነው ችግርህ? ጨዋታ ነው እንዲያስከው? ሰፈር ደርሻለሁ ካልክ ስንት ሰዓት ነው? 10 ደቂቃ ብለህ አንድ ሰዓት ሙሉ ቆይተህ ስትመጣ ትንሽ እንኳን አታፍረም? እሺ ይቅርታ። በእናትህ የልብህን አድርሰህ ስታበቃ ይቅርታ አትበለኝ። እሻልልሽም? እሻልልሽም? አዎ አልልሽም። ወይኔ ርብቃ፣ የማንም መጫወቻ ሆኜ ልቅር? ማንም አንቺ ላይ አልተጫወተም። ራስሽ ነሽ ራስሽ ላይ እየተጫወትሽ ያለሽው። ይሄ ደግሞ ምን ማለት ነው? በቃ በማይሆን ነገር እንደዚህ እየተንጨረጨሽና እየተጨነቅሽ። በቃ ወደ ሰፈር እየመጣሁ ነበረ፣ ከዛ በኋላ ስራ ገባልኝ። ሳየው ቅርብ ነው፣ ሰውየውን አድርሼው መጣሁ። በቃ በቃ። አዎ በቃ። የማምን ነው የሚመስልህ? ማመን አለማመን ያንቺ ፋንታ ነው። እኔ ግን እውነታውን ነው እየነገርኩሽ ያለሁት። እውነታው? አንዳንዴ ርብቃ መሆኔን ትረሳዋለህ ልበል? ምን አይነት ውሸታም ሰው መሆንን የማላውቅ ነው የሚመስልህ? በቃ ደህና አይደል? አቤል፣ አልጨረስኩም። አቤል ይህን እኮ በዚህ መኪና ከአንዷ ጋር አሸሼ ገዳሚ ለማለት ነው። አዎ ይህንን መኪና ሸጬ ሌላ ስራ እንዲፈልግ ማድረግ አለብኝ እንጂማ እኔ እዚህ ጨጓራኝ ስልጥ እሱ እዛ አለሙን ይቀጫል። ወይኔ ርብቃ፣ በገዛ እጄ የጋለ ብረት ምጣድ ላይ ልጣድ? ቆይኔ ርብቃ አይደለሁ። አቤል አቤት። መነጋገር አለብን። ስለምን ጉዳይ? መጀመሪያ ተቀመጥ። እሺ ምንድን ነው? ስራውን እንድታቆም ፈልጋለሁ። የቱን ስራ? አሁን የምትሰራው ነው። ለምን? እኔ እንድትሰራ ስለማልፈልግ። ምክንያት? ለምንድን ነው ጥያቄና መልስ የምታበዛው? አልፈልግም አልኩ፣ በቃ አልፈልግም። እሺ ይህንን ስራ ትቼ ታዲያ ሌላ ምን ስራ ልስራ ነው? ወይንስ የቤት እመቤት እንደሆነ የምትፈልጊው? እኔ እንደዛ አላልኩ። እና ምንድን እያልሻለሽ? ሌላ ስራ ፈልግ። ሌላ ስራ? አዎ የበፊቱንም ስራ እኮ ለአንቺ ስል እኮ ነው ያቆምኩት። ታዲያ ምን ይገርማል? የሆኑንም ለእኔ ስትል ትተዋለህ። እየቀለድሽ ነው? እየቀለድኩ እንዳልሆነ መኪናውን ሸጭ አሳይሃለሁ። ቀልደኛ። ደህና ዋይ። ቆይ አንቺ ለምንድን ነው በእኔ ቦታ ሆነሽ ነገሮችን ለማየት የማትሞክሪው እንዴ? ስንት አመት ከሰራሁበት መስሪያ ቤት ዝም ብዬ እንደዚህ እወጣለሁ እንዴ? ማን ዝም ብሎ እወጣ አለ? አባዬ በሰጠን መኪና ራይድ እንደምትሰራ ተነጋግረን የለ እንዴ? ስማ፣ ተነጋግረን ነበር፣ ግን ደግሞ እኔ ያላመንኩበት። ለምን? አንደኛ የምሰራውን ስራ በጣም ወደዋለሁ። እሱን እንኳን ተው። ሁለተኛ ደግሞ እኔ በአባትሽ መኪና መስራት አልፈልግም። ከዚህ በኋላ መኪናው አባዬ አይደለም የኔ ነው።
ያው ነው። አረ እንደዛ ነው? ቀድመ ብትነግረኝ ኖሮ ቤቱንም ለቅቄ ልወጣ ነበር። ለምን? የኔ ንብረት እንደራስ ንብረት የማትቆጥረው ከሆነ ተጋብተን አንድ ቤት ውስጥ መኖራችን ምንድነው ትርጉሙ? የማይገናኝ ነገር እኮ ነው ያገናኝሽ ያለሽ። በጭራሽ። እንደውም እንደዛሬ ነገሮች ግጥም ብለውልኝ ያውቁ። ለካስ እኔ እናንተን ያስተሳሰረን በሆድ ያለው ጽንስ ብቻ ነው። ስለ ልጄ እንደሆነ አታስብ። እኔ ለልጄ አላንስም። ርብቂ ምን የተፈጠረው? ምን ሆነሽ ነው? ልጃችን ልጃችን? አዎ ልጃችን። ልጃችን ምን? ርብቂ ልጄን አጣሁት። አንተ እኔን እያደረገኝ ብቸኛ ተስፋዬን አጣሁት። ምንድን ነው ተስፋዬ? አንተም ጥለኸኝ ትሄዳለህ አይደል? አንተም እንደ ልጄ ጥለኸኝ ትሄዳለህ አይደል? መልስልኝ እንጂ አቤሌ ስራህን ይስጥ። ውስጤ እንደዚህ እንዲሆን ያደረግኩ አንተ ነህ። ቆይ ምን አደረግኩ? ምን በደልኩ? አፈቀርኩ እንጂ ሌላ ምን አጠፋው? ሀሴትን ፈልጌ ነበር። ማናት ሀሴት? እዚህ ግቢ ትኖር የነበረችው። ተሳስተሃል። እዚህ ግቢ እኔ ብቻ ነኝ የምኖር። እዚህ ግቢ መኖር ከጀመርክ ምን ያህል ጊዜ ሆነ? 2 ወር። እሺ፣ አመሰግናለሁ። ምንም አይደል። ሀሴትዬ የት ነው ያለሽ? ናፈቅሽ ናፈቅሽኝ። ሀሴትዬ የት ነሽ? የት ነሽ ሀሴትዬ? ንፍቅ ነው ያልሽኝ። የት ነሽ? እባክህ ነገ አንድ ላይ ይመለስልካል። ተይ እንጂ ሀሴት፣ ነገ ነገ እያልሽ ስንት ቀን ሆነሽ እንዴ? እና አልሰጥሽም እያልከኝ ነው? እኔ እንደዛ አላልኩም፣ ግን ከነገ እንዳታልፊ። ይሄ ዘይትም ጨምርልኝ። ይኸውልሽ 1 ኪሎ መኮረኒ። በይ በይ፣ አትቅበጭ። ሌላውን ነገ ብሬን ስታመጭ ትወስጃለሽ። እሺ በቃ ደህና ደር። ውይ ይረስቸው ደግሞ ምን ቀራሽ? እስኪ 500 ብር አበድረኝ። አረ 500 ብር አበድርሽ?
ምን ነው አንስሽም? ነገ እኮ አንድ ላይ መልስልሃለሁ። ባክሽ አትቀልጂኝ። እየቀለድኩ እኮ አይደለም። ነገ የምርመራ ውጤት ላመጣ ሆስፒታል ስለምሄድ ድንገት መድኃኒት ካዘዙልኝ በዛው እንድገዛ ብዬ ነው። ደግሞ ራስ አይደለ እንዴ የሚያዞርሽ ነገር ከተረጋጋመብሽ ሄደሽ ታይውስ ትለኝ ነበር? እንደውም ተውሽ። ነይ ታዲያ ግን ምን መለስ ነው? ቻሽ ደህና መሸሽ? እስካሁን ድረስ የት አምሽተህ ነው? ምን አገባሽ? ምን? አዎ ምን አገባሽ? ይመለከትሻል? ቆይ አንቺ እኔ ዝም ስልሽ እንደ ህፃን ልጅ ልትቆጣጠሪኝ ነው እንደምትፈልጊው? እንደውም ከዚህ በኋላ ስለ እኔ ምንም ነገር አይመለከትሽም። ከነ ምናምንተሽ ገደል መግባት ትችያለሽ። ይህንን ንግግርህን ነገ ትደግማታለህ። ለምን? ነገ ለምን? አንቺ የምትፈልጊ ከሆነ አመቱን ሙሉ ቀን በቀን እልልሻለሁ። ሰነፈልች ሀሴት፣ ሀሴት ለካያችን ደደብ አግኝታት ነው እንደዚህ ልብ ልብ የተሰማ። ተሳስተሻል። አንደኛ ነገር ሀሴት ደደብ አይደለችም። ሁለተኛ ነገር ደግሞ ሀሴትን ባገኛት ኖሮ እዚች ቤት ድርሽ አላት። ሰው እንዴት ገነቱን አግኝቶ ወደ ሲኦል ይመጣል? ደህና ደህና ጭራሽ ሀሴትን ልትሳደቢ ያሉሻል። ምንድነው ዶክተር? የተፈጠረ ነገር አለ እንዴ? ምንድነው ዶክተር? በዙሪያሽ ሊረዳሽ የሚችል የቅርብ ዘመድ ወይም ትዳር አጋራለሽ እንዴ? የለኝም። ብቻሽን ባትሆኚ ጥሩ ነበረ። ምን ማለት ነው ይሄ ደግሞ? አዝናለሁ ሀሴት፣ የህክምና ውጤትሽ ጥሩ ነገር አያሳይም። ማለት ዶክተር? የምርመራ ውጤቱ እንደሚያሳየው ከሆነ ከዚህ በኋላ በህይወት መቆየት የምችይው ለአንድ ወር ብቻ ነው። ምን? አዝናለሁ። ደህና ነሽ? ግን እኮ ፊትሽ ልክ አይደለም። አልቀሰሻል እንዴ? አይ አላለቀስኩ። እሺ ምንም አትይኝም? ምን ልበልክ? አላውቅም። ብቻ በቃ የሆነ ነገር በይኝ። አሁን ላይ ምንም ብልክ ምንም ጥቅም የለውም። እሺ ቆይ ምክንያቴንስ ማወቅ አትፈልጊም? አልፈልግም። ለምን? ምን ያደርግልኛል? አሁን ሁሉም ነገር አልፏል። መልሰን ወደኋላ የምንመለስበት ምንም ምክንያት የለንም።
አንተም ደግሞ የራስህን ህይወት ጀምረሃል። ስለዚህ በቃ አንቺስ ምን ላይ ነሽ? ህይወትሽ ውስጥ የተፈጠረ አዲስ ነገር አለ ነው ወይስ ዛሬም ትላንትና ላይ ነሽ? ቻው በቃ እንገናኛለን አይደል? አይ እንገናኛለን። ለምን? ልክ ስለማይሆን በቃ ለጋራ ሰላማችን ሲባል ከዚህ በኋላ ስለመገናኘት ማሰብ የለብንም። ግን እኮ ዋክህ ይውልክ ስትሄድ ከጎዳህም በላይ ድጋሚ ልትጎዳኝ ማትፈልግ ከሆነ ከዚህ በኋላ ድጋሚ ወደ ህይወቴ ውስጥ ለመግባት መሞከርህን አቁም። ሰላም ዋል። እንኳን ደስ አለሽ አሴት፣ የሁለት ወር ነፍሰ ጡር ሆነሻል። ውጤቱ እንደሚያሳየው ከሆነ ጽንሱ በጥሩ ጤንነት ላይ ነው የሚገኘው። ቢሆንም ግን ከነገ ጀምሮ ክትትል መጀመር አለብሽ። ቆይ ግን ባለቤትሽ የት ነው? አሴት አሴት እንዴ አሴት! አቤት። ምን ነው ችግር አለ እንዴ? አዎ። ምንድን ነው? ልጁም ወለድ አልፈልግም። ደህና መሸሽ? የመኪናውን ቁልፍ አምጣ። መኪናውን ልሸጠው ስለሆነ ከነገ ጀምሮ ሌላ ስራ ፈልግ። ሌላም ነገር ረስተሻል። ምንድን ነው? ይህንን
መልካም ነው። ሐሴት ሐሴት ምን ልሰራ መጣክ? አንቺን ለማየት ደግመህ እንዳትመጣ ብያል ነበር? ብለሽኝ ነበር እና በቃ አንቺ ያልሽኝ ነገር መቀበል አቅቶኝ ልቤን አዳምጨው መጣ። የኔ መምጣት እንኳን አንቺን እንደሚጎዳሽ ያውቁ ሁሉ ነገር ሽሪ መጣ። እሺ አሁን ሂድ። ወዴት? ወደ ቤትክ ነው? ቤቴንማ ቋፍርሽው መጣ። ምን? አዎ ግን ይኸውልሽ፣ ምንም ነገር እንዳትጨነቂ፣ በምንም ሁኔታ ውስጥ ቢሆን አሳድሪኝ ብዬ አላስጨነቅሽ። እንዲሁ እንደለመርኩት እዚሁ በር ላይ ኩርምት ብዬ ተኛለሁ። ይልቅ ብርድ ነው። አንቺ ግቢ ናት። እንዴት ነው እዚህ ብርድ ላይ ትቼ የምገባው? ችግር የለም፣ ለእኔ ምንም ነገር እንዳትጨነቂ። እኔ ለምጄዋለሁ። አይደለም ለአንድ ሌሊት ይቅርና ለጊዜያቶች እዛ ኦና ቤት ውስጥ ኖሬያለሁ። እሺ አሁና ና ግባ፣ እናተኛ አታድርቀኝ። ና ግባ። ደህና ደርሽ? ደህና። ምን ነው? አይ ልጠይቅኝ የምትፈልጊው ነገር አለ? ምንድን ነው? የዛን ቀን ምን ነበር የተፈጠረው? ብዙ ነገር። ችግር ውስጥ ነኝ ስላልሽኝ ነው ተጣድፌ የመጣሁት። ንገሪኝና ልሂድ። ወዴት ነው የምትሄደው? እሱ አንቺን አይመለከትሽም። ከዚህ በኋላ የአንተም ጉዳይ የኔ ጉዳይ ነው። ለምን? ምክንያቱም አዲስ ነገር ተፈጥሯል። ምንድን ነው እሱ? የሆነ ነገር በል እንጂ። ምን ልበል? አስወርጇት በለኝ እንጂ የፈለግከው ማለት ትችላለህ። እንዴት እንደዛ አላለሁ? አይ ምናልባት እንደዛ አስበህ ከሆነ ብዬ ነው። በጭራሽ እኔ እንደዛ አላሰብኩ። እሺ ምንድን ነው ያሰብከው? መቼም ልጅ ያለ አባት እንዲያድግ አትፈልግም አይደል? ይቅርታ፣ አውቃለሁ በአንተ የደረሰው በልጅ እንዲደርስ አትፈልግም።
አንተ ያሳለፍከውን ህይወት እሱ እንዲያሳልፍ አትፈልግም። ግን ደግሞ ታውቃለህ፣ እኔ እናትነት ፍቅር ልሰጠው እንጂ አባቱን ቦታ ልሸፍንለት አልችልም። ስለዚህ ለምንድን ነው ስለ ርብቃ ያልነገርከኝ? አይ ተው፣ አሁን ሁሉም ነገር ምንም ጥቅም የለውም። ታዲያ ወደ ልትሄጂ ነው? ቁርስ ላመጣ። እስከ መቼ ነው በእንደዚህ አይነት ሁኔታ ለመቀጠል ያሰብከው? ምን ነው አስቸገርኩሽ እንዴ? እኔን አላስቸገርከኝም፣ ግን ደግሞ ትዳርህን ስትበትን ዝም ብዬ አላይክ። በማይረባ ነገር አይደለም፣ ከአቅሜ በላይ ሆኖብኝ ነው። እሱ ለራስህ የነገርከው የውሸት ተረት ተረት ነው። እንዴት? እኔን ከማግኘት በፊት ችለኸው የኖርከውን ትዳር እኔን ባገኘ በማግስቱ መበተን አጋጣሚ ነው ብለህ ታስባለህ? አዎ አጋጣሚ ነው። እሺ ይሁንልክ። ለዛሬ ስልክን የማትጠቀምበት ከሆነ እንድታውሰኝ ፈልጌ ነበር። ለምን ፈለግሽው? አይ የምትጠቀምበት ከሆነ ችግር የለውም፣ በቃ ከሌላ ሰው ወስዳለሁ። አይ እንደዛ ለማለት እኮ ፈልጌ አይደለም፣ ዝም ብዬ ነው የጠየቅኩሽ። እሺ አመሰግናለሁ። በቃ እኔ ልሂድ። የት ልትሄጂ ነው? ለአንድ የስራ ጉዳይ የማገኘው ሰው አለ። ምን ነው ስልኬን ዛቤ ይጠፋልሽ ብለህ ፈራህ እንዴ? አረ እንደዛ አይደለም። ከቻልስ እንደውም ውሰጂና ገላግኝ። እሺ አስብበታለሁ። ቻው በቃ። እሺ ቻው።
ሄሎ ማንሽ? እኔን እንኳን አታውቂኝም። የባሌን ስልክ አንስተሽ ስታበቂ አታውቂኝ ማለት ምን ማለት ነው? ሲጀምር ማን ስለሆንሽ ነው የባሌን ስልክ የምታነሺው? እባክሽን በቃ ተረጋጊ። እኔ አንቺን ከመርዳት ውጪ ሌላ ምንም ፍላጎት የለኝም። ማን ስለሆንሽ ነው የምትረጂኝ? ቆይ እኔ የሚረዳኝ ሰው ፈልጋለሁ ብዬሻለሁ? አላልሽኝም። ግን ደግሞ ስለ አንቺና ስለ አቤል ሁሉንም ነገር ስለማቅ ከኔ የተሻለ ሊረዳችሁ የሚችል ሰው አለ ብዬ ስላላሰብኩኝ ነው። እና እባክሽ ተረጋጊና ለተወሰነ ደቂቃ ብቻ እንዳገኘሽ ፍቀጅልኝ። በይ ተናገሪ፣ ለምንድን ነው የፈለግሽኝ? ከዛ በፊት ግን አንድ ጥያቄ ልጠይቅሽ እፈልጋለሁ። ምንድን ነው እሱ? ምንድን ነው ተፈጠረ ያልሽው አዲስ ነገር? አንቺን አይመለከትሽ። ይመለከተኛል። አሁን በሁለታችሁ መሀል ያለሁት ብቸኛ ሰው እኔ ብቻ ነኝ። ስለዚህ ሁሉንም ነገር ማወቅ አለብኝ። ሲጀመር አንቺ ራስሽ ማነሽ? እኔ ሀሴት እባላለሁ። አሀ፣ ለካ አንቺን አግኝቶ ነው ትዳሩን ያፈረሰው። እና ለምን ፈለግሽኝ? ልትሳለቂብኝ ነው ወይስ ተሸናፊነቴን ልትነግሪኝና ተስፋሽን ቁረጭ ልትይኝ ነው? ትሰሚኛለሽ? እኔ ርብቃ ላይ ቀልዳችሁማ ሰላማችሁን አታገኙም። አሳያችኋለሁ። ቆይ ለምንድን ነው ተረጋግተሽ ማሰሚ? ለምን ሰማሻለሁ? እንድትሳለቂብኝ? ይኸውልሽ፣ እኔ በህይወት ለመቆየት የቀረኝ ጥቂት ቀናት ብቻ ነው። ማለት አሁን እሱን ተይውና ተፈጠረ ያልሽውን አዲስ ነገር ንገሪ። የሁለት ወር እርጉዝ ነኝ። ምን? የምርሽን ነው? አዎ የምሬን ነው። አንድ ነገር ልጠይቅሽ? እሺ ጠይቂኝ። አቤልን ከልብሽ ታፈቅሪዋለሽ? ከምታስቢው በላይ። እየዋሸሽኝ አይደለም አይደል? ለምን ዋሽሻለሁ? በጣም ነው የማፈቅረው፣ ግን ደግሞ አላምነውም። በተደጋጋሚ ልቤን በጣም ጎርቶታል። ታውቂያለሽ፣ በህይወቴ እንደሱ ያፈቀርኩትም ብዙ የሆንኩለትም ወንድ የለም። ግን እሱ ምን ነው እንደምታፈቅሪው ስላወቅኩ በጣም ደስ ብሎኛል። እኔ ብቻዬን ባፈቅረው ምን ዋጋ አለው? እሱ ካላፈቀረኝ። ያፈቅርሻል። አያፈቅረኝ። እመኝኝ፣ ያፈቅርሻል። አንቺ ብቻ ዝም ብለሽ እመኝውና ጥሩ ሚስቱኝለት እና ደግሞ ምንም ቢፈጠር እንዲናደድና እንዲጨነቅ አታደርጊው። ደግሞ በተናደደ ሰዓት ንግግር ስለማይወድ ዝም በይው። ደግሞ ማክብሪው። ይሄንን ካደረግሽ እመኝኝ፣ ያፈቅርሻል። ምን ልትሰሪ መጣሽ? ይቅርታ ልጠይቅ። እኔና አንቺን ምንም ይቅርታ የሚያባብለን ነገር የለም። ሁሉም ነገር አብቅቷል። አላበቃም። እንደውም ገና አሁን መጀመሩ ነው። እየቀለድሽ ነው? ይኸውልህ፣ በህይወትህ ትልቁን ጸጸት መጸጸት ካልፈለግ የምትልህን ነገር አዳምጣት። በቃ ሁለታችሁ አውሩ። እንደበደልኩ አውቃለሁ። በእኔ ምክንያት የህይወትን ከባዱን ጊዜ አሳልፈሃል። የውሸት አርግዣለሁ ብዬ ያለ ፍላጎት እንድታገባኝ ከማድረግ አንስቶ ተጋብተን በኖርንባቸው ጊዜያት በቅናት ህይወትን እስከ ማመሰቃቀል ድረስ ብዙ በድያለሁ። ግን ሁሉንም ነገር ያደረግኩት በክፋት ሳይሆን ስለማፈቅርህና ላጣ ስለማልፈልግ ብቻ ነው። ለዚህ ነው እዚህ ድረስ የመጣሽው? ምንም የተለየ አዲስ ነገር አልነገርሽኝም እኮ። ያኔም ልጄ ወረደ እያልሽ ስታለቅሽ ውሸት እንደነበረ ሁሉንም ነገር አውቀዋለሁ። አሁን እንደዚህ መሆንሽ ምንም የሚያመጣው አዲስ ነገር የለም። ይልቅ የምትናገረው አዲስ ነገር ከሌለ ልሂድበት። አርግዣለሁ። አንቺ ሴትዮ እንድገልሽ ነው እንደ የምትፈልጊው? ንገሪኝ፣ ምንድን ነው ከኔ የምትፈልጊው?
ባንቺ ምክንያት እንዳብድ ንገሪኝ ባንቺ ምክንያት እንዳብድ ነው የምትፈልጊ እንዴት ጠርገል ደርሽ እንዴ ነው ንገሪኝ ምን ሆነሃል እቺ ልጅ አንቄ ሳልገላት ከዚህ ቤት አስወጪልኝ ቆይ ምን ብላክ ነው እንዴ እንደዛ ህይወቴን ማመሰቃቀሏና መበጠጧ ሳይንስ አሁን ደሞ ተመልሳ መጣ አርግጄላለሁ ትለኛለች እና እነታን እኮ ነው ታቀጥ ማንቺ ስለማታቀጥ ነው አጭበርባሪና ሌባ ሴት ናት ከፈለክበት ወስዳስ መርምረኝ የሁለት ወር ነፍሰ ጡር ነኝ አንቺ አፍሽን ዝጊ በቃ እንዴ ደርሶ እንደዛ አደርጋል እንዴ ውሸቷንም ከሆነ ማጣራት ባለብህ መልኩ አጣራ እንጂ እንዴት አንዲ ወሽታኛልሽ ብለ እንደዚህ ታደርጋታለህ በእናት በቃ ተረጋጋና እንደ ትልቅ ሰው ቁጭ ብለ ተነጋገሩ ባካችሁ ሰሚናልሽ የእውነት እንኳን ከሆነ ያረጋሽው ከዚህ በኋላ እኔ ካንቺ ጋር መኖር አልፈልግም ልጄን ደግሞ በውጭ መርዳት እችላለሁ ከዛስ ሐሴትን ልታገባት አይመለከትሽም ግዴ ለምን ንገረኝ አዎ እሺ ካለችኝ ማገባታለሁ እንቢ ብትለኝም ጉዳይ አይደለም ምክንያቱም እኔ ከዚህ በኋላ መፈልገው ከሷ ጎን ሆኜ ዘመኔን መጨረስ ነው የቀራት ጊዜ ያንተን ዘመን ለማስጨረስ በቂ ባይሆንስ ደሞ ይምን ማለት ነው ሐሴት ለመሞት የቀናት እድሜ ብቻ ነው የቀራት ምን የምሯን ነው ምን አደረኩሽ እውነት ነው እናቴ እውነት ነው ነገር እውነት ነው ትዳሬን ከመፍረስ ስላዳንሹ በጣም አመሰግናለሁ።